ተማሪዎች ዛሬም 12ኛ ክፍል ባዮሎጂን እንቀጥላለን። ባለፈ 3 ቪዲዮዎችን ለቀንላችኋል። we continue from forensic science. Now as you understand the application of biology, we will get this together still. So forensic science biology እንግዲህ በወንጀል ምርመራ ውስጥ ትልቅ ስራ ላይ ይውላል። Forensic science is inspect crime, then to examine potential source of evidence using blood, saliva and hair. እንግዲህ ፎረንሲክ ሳይንስ ውስጥ ባዮሎጂ በምን ስራ ላይ ይውላል ማለት ነው። ደምን በመጠቀም ሳሊቫ ምራቅንና ጸጉርን በመጠቀም ወንጀል መመርመር ይቻላል ማለት ነው። ከዛ አንፃር ባዮሎጂ በጣም ጠቃሚ ነው ማለት ነው። ስለ ብለድ፣ ስለ ሳሊቫ፣ ስለ ሄር ባዮሎጂ እንማራለን። ይሄ ደግሞ ለዲኤንኤ ምርመራ ይጠቅመናል ማለት ነው። በዚህ ምክንያት እንግዲህ ወንጀል መለየት እንችላለን። then analyze the specimen in the laboratory focusing on DNA. DNA ለመመርኮዝ ዲኤንኤን አናላይዝ በማድረግ በመተንተን ወንጀሉን ማወቅ ይቻላል። additionally fingerprint መጠቀም እንችላለን. another tools to identify crime ወንጀል ለመለየት እያንዳንዱ ሰው የጣት አሻራው ከማንም ጋር በዚህ ዓለም ላይ አይመሳሰልም። to investigate crime and to determine the paternity case of the child. ይሄ ዓላማ እንግዲህ ፎረንሲክ ሳይንስ ስንጠቀም አንደኛ ወንጀልን ለማጣራት ወይ ለመለየት ነው። ሁለተኛ ደግሞ ፓተርኒቲ አባትነትን ለመለየት ምናልባት ቤተሰቦች ልካካዱ ይችላሉ ወይ ደግሞ ጓደኛዎች ልካካዱ ይችላሉ ልጅ ከወለዱ በኋላ። ስለዚህ አባትነትን ተጠረጠረው ሰው ብለድ ወሰዳል፣ ሳሊቫ ወሰዳል፣ ከዛ ሄር ወሰዳል አባት ነው አይደለም የሚለው ዲኤንኤው አናላይዝ ይደረጋል ማለት ነው። በዚህ ምክንያት መለየት እንችላለን። because each individual has unique fingerprint. እያንዳንዱ ሰው እንዳልኳችሁ ቅድም የጣት አሻራ አይመሳሰልም በዓለም ላይ ሁሉም የተለያየ ነው throughout the world. But on their investigation write up their findings in technical reports and called up on to testify in court. እንግዲህ እዚህ ጋር ምንድነው የምንለው ዲኤንኤውን አናላይዝ ካደረግን በኋላ ያገኘነውን ውጤት ምን እናደርጋለን ማለት ነው? ቴክኒካሊ ሪፖርት እንጽፋለን ለፍርድ ቤት። ፍርድ ቤቶች ደግሞ በዛ ላይ ተመርኩዘው ውሳኔን ይሰጣሉ ማለት ነው። በዚህ አይነት መረጃችን በጣም ጠቃሚ ነው ማለት ነው። አባት ነው አባት አይደለም፣ ይሄ ሰውዬ ወንጀለኛ ነው ወንጀለኛ አይደለም በሚል finally this data or fact is used to investigate the related transgressions. Transgression means distinct characteristics እንላለን ማለት ነው። የሆነ ፍንጭ የሚሰጥ ነገር እንደማለት ነው። ዳታው ፋክቱ ኢንቨስቲጌት ከተደረገ በኋላ ትራንስግሬሽን የሚለው ፍንጭን የተለየ ነገር ካገኘን እሱ እንደ መረጃ ይጠቅመናል። ከዛ በኋላ forward to the courts quite help in order to asgate. ይሄኛው እንግዲህ ምን ማለት ነው? ወንጀሉን ገደና ይሰራል ብለን ክሪቲሳይዝ ማድረግ ወይ ደግሞ መወሰን እንችላለን ማለት ነው። ካስቲጌት ማለት በዚህ መልኩ ይጠቅመናል ማለት ነው ፎረንሲክ ሳይንስ። ሌላኛው ባዮኢንፎርማቲክስ ነው። is widely accepted in the field of forensic science. Bioinformatics which related with computational tools or with computer ከኮምፒውተር ጋር የተያያዘ ነው። ይሄኛው ደግሞ ቴክኖሎጂን በመጠቀም ዳታን አናላይዝ ስናደርግ ባዮኢንፎርማቲክስን ተጠቅመን ፎረንሲክ ሳይንስ ላይ እንጠቀማለን። it has become quite easier and reliable to gather evidences regarding particular crime scene. እንግዲህ ይሄኛው ባዮኢንፎርማቲክስ የምንለው ኮምፒቲሽናል ቱልስ እንደ ኮምፒውተር ያሉትን የተለያዩ ቴክኖሎጂ ሶፍትዌሮችን በመጠቀም በቀላሉ ሪል የሆነ እውነት የሆነውን ኤቪደንስ ወይ ደግሞ መረጃ እንድናገኝ ያደርገናል ማለት ነው። ፓርቲኩላር ክራይም ሲን ወንጀልን ለመለየት ወይ ደግሞ የፈለግነውን ታርጌት ለመለየት ይጠቅመናል። when examining the availability at 5 to 10 different variable number of tandem repeat on Loki, the odds that two random individuals would share the same genetic pattern by chance can be approximately 1 in 10. እንግዲህ ይሄኛው ምን ማለት ነው? 5 to 10 different variable number tandem repeat የሚባለው ሰዎች ከ1 እስከ 10 ቢሊዮን የሚሆኑ ሰዎች መካከል የዲኤንኤ አደራደር ሴግሜንቱ ኢሶፍ ቁራጭ ዲኤንኤ ላይ ሲተነተን ከ5 እስከ 10 የሚቀራረቡ የሚመሳሰሉ ከተገኙ ከ1 እስከ 10 ቢሊዮን በሚሆኑ ሰዎች መካከል ከ5 እስከ 10 ዲኤንኤ ድርደራው ዲኤንኤ እንደ ክሮሞዞም የሚለው አሉ። እዛ ላይ ዲኤንኤ እና ጂን አለ። እዛ ላይ ክሮሞዞም የምንለው እንደ ክር ነገር ነች። እዛ ላይ ደግሞ ዲኤንኤ እና ጂን አለ። ሲደረደር የሚመሳሰሉ ሰዎች ካሉ እነዚህ ሰዎች አንደኛ አባትነትና ልጅነት ሊኖር ይችላል። ሌላኛው ደግሞ ወንጀሉን የሰራ ሰው ማን ነው የሚለውን በጥርጣሬ የተወሰደ ናሙናን እንዲለይልን ያደርጋል። እንግዲህ ይሄ የሚገኘው ከ5 እስከ 10 ያሉት የዲኤንኤ ድርድሮች ግመንቱ ላይ ያሉት የሚቀራረቡት ከ1 እስከ 10 ቢሊዮን ካሉት ሰዎች ውስጥ ጥቂት ሰዎች ላይ ብቻ ነው የሚገኘው ማለት ነው። ይሄኛው two random individuals would share ሁለት ሰዎች እንደዚህ አይነት ፓተርን ወይ ደግሞ the same genetic pattern by chance ካላቸው approximately በእነዚህ ሰዎች 10 ቢሊዮን ከሚሆኑ ሰዎች 10 ቢሊዮን እንግዲህ ቀላል አይደለም።
የዓለም ህዝብ ራሱ አሁን ላይ 10 ቢሊዮን አልሞላም። ይሄን መረጃ ሁሉ ሊሰጠን ይችላል ማለት ነው የዲኤንኤ አናሊሲስ ኢንፎርማቲክስ በመጠቀም ማለት ነው። ኢን ኬስ ሾውን ሂር ኢንዲቪዱዋልስ ኤ ኤንድ ሲ ወደታች የምናየው አለ። ኤ ኤንድ ሲ ካን ቢ ኢሊሚኔትድ ፍሮም ፋርዘር ኢንኳይሪ ይላል። ታች በምናየው ላይ ምንድነው 4 ሰዎች አሉ። ኤ አለ፣ ቢ አለ፣ ሲ አለ፣ ሌላኛው ደግሞ ተጠርጣሪው አለ። ከዛ ኤ ቢ ሲን አንድ ላይ ከጠርጣሪው ጋር ስናመሳስል ኤ እና ሲ አይመሳሰሉም። ስለዚህ ድርደራው ከ5 እስከ 10 ያለው ስናነጻጽ አይመሳሰሉም። ስለዚህ እነሱ ይወጣሉ ከጥርጣሬ። ወይራስ ኢንዲቪዱዋል ቢ ሪሜንስ ኤ ክሊር ሰስፔክት ፎር ኮሚቲንግ ዘ ክራይም። ቢ ግን አሁን የሚመሳሰል ነገር ስላለው ይሄ ሰውዬ ሊጠረጠር ይችላል ማለት ነው። ስለዚህ ፋርዘር ምርመራ ተደርጎ ይሄ ሰውዬ ሊጠየቅ ይችላል። ሲሚላር አፕሮች ኢዝ ዩዝድ ኢን ፓተርኒቲ ቴስቲንግ። አባትነትንም በዚህ ሜካኒዝም መለየት እንችላለን። አሁን ያልነው ኤ አለ፣ ኢንዲቪዱዋል ኤ፣ እዚህ ጋር ቢ አለ፣ እዚህ ጋር ሲ አለ፣ እዚህ ፎረንሲክ ሳምፕል አለ። ይሄኛው ሰውዬ ሳምፕሉ የተወሰደ ነው። አሁን ከዚህኛው ሰውዬ ከኤፍ ጋር የሚመሳሰል በቀኝ በኩል ካለው ኤፍ ጋር ኤ ነው፣ ቢ ነው፣ ሲ ነው የሚመሳሰለው ዲኤንኤ ሲደረደር። እዚህ ጋር ሲደረደር እዚህ ጋር ይታያቸዋል አይደል? ኤ ሎኪ የሚለው እነዚህ ወደ ጎን የተሰመሩ ናቸው። ሎኪ 2 ይሄኛው ሎኪ ኤ ነው፣ ይሄኛው ሎኪ 2 ነው፣ ይሄኛው ሎኪ 3 ነው። እንደዚህ ለሁሉም ነው የሚሰራው ወደ ጎን። እንደገና ፒሲአር የሚባለው ደግሞ ፖሊመሬዝ ቼን ሪአክሽን። ይሄኛው ደግሞ ዲኤንኤው ኮፒ ተደርጎ ለናሙና ከዛ በኋላ ኮፒ ከተደረገው ዲኤንኤ ደግሞ የምንፈልገውን ናሙና ወዳውኑ ራፒድሊ ኮፒ አድርጎልን የዲኤንኤ ድርደራ የምንፈልገው መረጃ እንድናገኝ የሚያደርግ ሜካኒዝም ነው። ፒአርሲ ፖሊመሬዝ ቼን ሪአክሽን ይባላል። ከዛ በኋላ አናላይዝ ተደርጎ ሉክ ኤ ወደዚህ እንዲህ ተደርድራለች፣ እንደገና ቢ እንዲህ ተደርድራለች፣ ሲ ተደርድራለች፣ ኤፍ ተደርድራለች። ይታያቸዋል እዚህ ጋር ነምበር ኦፍ ሪፒትስ የተደጋገሙት ከ0 እስከ 35 ሲታዩ የተደጋገሙት እዚህ ጋር ለምሳሌ ኤንዩ እዛ ከኤፍ ጋር እናጻጽር። ይሄኛው መስመር ከኤ ጋር ይመሳሰላል። ከዛ እዚህ ጋር ስንመጣም ይመሳሰላል። እዚህ ጋር ስንመጣ ግን ኤፍ እዚህ ጋር አለው፣ ኤ ግን እዚህ ጋር የለውም። ስለዚህ ኤ ከኤፍ ጋር ምንም ተራራዊ ማለት ነው። እንደገና ቢን እዚህ ጋር እዩ 30 በ30 ወደ ቀኝ ስታዩ ቀዩ እዚህ ጋር ቢ ላይ፣ እዚህ ጋር ደግሞ ከኤፍ ጋር መስመሩ አንድ ላይ ነው ያለው። ከዛ 25 ላይ ስታዩ እዚህ ጋር ቢ ከኤፍ ጋር፣ እንደገና 20 ላይ ቢ ከኤፍ ጋር፣ እንደገና ወደዚህ ስንመጣ 10 ላይ ቢ ከኤፍ ጋር፣ እንደገና እዚህ ጋር 5 ላይ ስንመጣ ቢ ከኤፍ ጋር። ስለዚህ ቢ ተጠርጣሪ ነው። ሲን ስታዩ እዚህ ጋር ከመጀመሪያ ራሱ ሲ እዚህ ላይ ከፍ ብላለች ከ35 በታች፣ ግን እዚህ ጋር ኤፍ ላይ ልጅም። ስለዚህ ኤ እና ሲ ከመጠርጠር ወጥቷል። ቢ ግን ተጠርጣሪ ነው ማለት ነው። ይሄኛው ሜካኒዝም እንግዲህ ፊገሩ ፒአርሲን ፎረንሲክ ምርመራ ይጠቅመናል ብያቸዋለሁ። ማሽን ነው ይሄ ኮፒ ያደርግልንና ዲኤንኤውን ከዛ ወደ አሁኑ ደግሞ ውጤቱን ሎኪ ላይ እንዲህ አድርጎ ያወጣልናል ማለት ነው። ይሄ ለምርመራችን ይጠቅመናል። ስለዚህ ቢን ኢንዲቪጁዋል ቢ ወይ ደግሞ ቢ የተባለው ሰውዬና ኤፍ ደግሞ መጀመሪያ የተጠረጠረ ናሙና የተወሰደ ነው። ቢ ከኤፍ ጋር ስለሚቀራረብ እንዳየ ነው። ስለዚህ ቢ ተጠርጣሪ ነው። ቀጣይ ምርመራቸው ይደረግና ከዛ ሪፖርቱ ለሚመለከተው ተጽፎ ወንጀለኛው ይታወቃል ማለት ነው። ይሄ በጣም ጠቃሚ ነገር ነው። ባዮኢንፎርማቲክስም እዚህ ፎረንሲክ ምርመራ ላይ ስራውን ሰርቷል ማለት ነው። እዚህ ደግሞ ዲኤንኤ ቪክቲም ዋን አለ፣ ሰስፔክት ዋን አለ፣ ሰስፔክት አለ። ይሄኛው ደግሞ ቪክቲም ይሄኛው ተጎጂው ናሙና ነው እንበል። እዚህ ጋር ደግሞ ተጠርጣሪዎች አሉ። ይሄን አንድ ላይ ስናይ እንግዲህ ማን ነው ከነዚህ ከተጠርጣሪ 1 እና 2 ከቪክቲሙ ጋር እዚህ ጋር የሚገናኘው ብለን ማየት እንችላለን ማለት ነው። እንዲሁ ስታዩ እዚህ ጋር ቪክቲሙ አለ፣ እዚህ ጋር ሰስፔክት ቱ ላይ ስትመጡ ተጠርጣሪ ቱ ላይ መስመሩ ይመሳሰላል። እዚህ ጋር ቀይ፣ እዚህ ጋር አረንጓዴ፣ እዚህ ጋር ቀይ፣ እዚህ ጋር ቀይ። አሁንም ሰስፔክት 2 ቁጥር ዲኤንኤው ከቪክቲሙ ጋር ይመሳሰላል ማለት ነው። ስለዚህ አሁን ናሙና የተወሰደው እዚህኛው ነው። ከዛኛው ዲኤንኤ ኦፍ ሰስፔክት ቱ ተጠርጣሪው ይመሳሰላል። ስለዚህ 1 ቁጥር ዲኤንኤ ኦፍ ሰስፔክት ዋን ነፃ ነው ልንል እንችላለን። ይሄኛው ግን ተጠርጣሪው ምርመራው እንደሚቀራረብ ዲኤንኤ ፓተርኒቲ ወይ ደግሞ አቀራረቡ ድርድሩ ስለሚመሳሰል ሰስፔክት ቱ አሁን ተጠርጣሪ ነው ማለት ነው፣ ሊጠየቅ ይችላል። ይሄ እንግዲህ ስለ ፎረንሲክ ነው። ባዮሎጂ እዚህ ላይ ትልቅ ድርሻ አለው። ሌላኛው አፕሊኬሽንስ ኢን ባዮ ማይኒንግ። አሁን ደግሞ እዚህ ጋር ደግሞ የምናየው ሚኔራሎችን በማውጣት ላይ ባዮሎጂ ትልቅ ድርሻ አለው። ማይክሮቢያል ማይኒንግ ኖርማሊ ማይኒንግ ማለት ሚኔራሎችን ወይ ደግሞ የከበሩ ማዕድናትን ማውጣት ነው።
አሁን እንግዲህ ባዮሎጂ እዚህ ላይ አፕላይ የሚያደርገው ማይክሮ ኦርጋኒዝምን በመጠቀም ነው። ማይክሮ ባዮሎጂካል ማይኒንግ የሚባለው ለዛ ነው። አቬይላቢሊቲ ኦፍ ሚነራል ሪች ኦርስ ኦር የምንለው እንግዲህ በተፈጥሮ ናቹራል ሮክ የምንለው ወይ ደግሞ 1 እና 2 ወይ ከዛ በላይ ሚነራሎች ያለው አፈር ወይ ደግሞ ድንጋይ እንደማለት ነው። እንደሚታወቀው ማዕድን ያለው አፈር ውስጥ ነው ወይ ድንጋይ ውስጥ ነው። ከዚህኛው ድንጋይ ውስጥ በሌላ ሜካኒዝም ማውጣት ይቻላል። ግን አሁን እዚህ ጋር ባዮሎጂካሊ ማይክሮ ኦርጋኒዝምን በመጠቀም እንዴት ሚነራሎችን ወይ ደግሞ ማዕድናትን ማውጣት እንችላለን የሚለው ነው እዚህ ጋር የምንማረው ማለት ነው። availability of mineral rich ores decreases methods are needed to extract minerals from less concentrated source። በጣም ጥቂት ከሆነ በኋላ ሪች ኦር ያላቸውን በቀላሉ የተለያዩ ሜካኒዝሞችን በመጠቀም ማይክሮ ኦርጋኒዝሞችን ማውጣት እንችላለን። this is found ማለት ይሄኛው እዚህ ጋር found ማለት ብዙ ማውጣት ማለት ነው። this needs found the new discipline known as biometallurgy. Biometallurgy, the use of microbes to extract metal from ores. Biometallurgy means using microorganisms in a solution or aqueous or in soil to extract, to recover, to get microorganisms. Biometallurgy ማለት by using these microorganisms በመጠቀም ምን ማድረግ ማለት ነው? extract metals from ores. ኦርስ ማለት እንግዲህ ድብልቅ አፈር ሊሆን ይችላል፣ ድንጋይ ሊሆን ይችላል፣ የውሃ አካል ሊሆን ይችላል፣ ሌላ ነገር ሊሆን ይችላል። እሱ ውስጥ ምን አለ? ሚነራሎች አሉ። ከዛ ውስጥ ባዮሜታሎጂ ባይ ዩዚንግ ማይክሮ ኦርጋኒዝምስ ዊ ካን ጌት ዋት ሜታሎችን ነው የምንፈልገው ነው። መርኩሪ ሊሆን ይችላል፣ ሌላ ነገር ይችላል። ከተቀላቀለ ውስጥ ማይክሮ ኦርጋኒዝም ተጠቅመን ይወጣል። ኮፐር ኤንድ አዘር ሜታልስ ኦሪጂናሊ ሊችድ ፍሮም ወስትስ ኦፍ ኦር crushed as a result of an inorganic chemical reactions which used to extract metal from ores። እንግዲህ ኮፐር እና ሌሎች ሜታሎች ኦሪጂናሊ ሊችድ ታጥበው ወደ ምን ይገባሉ? ወደ ቆሻሻ ወደ አፈር ይገቡና ከቆሻሻ from waste ተቀላቅለው ነበረ። from waste of ore inorganic chemical reactions ስለሚካሄዱ ተፈጭተው እዛ ውስጥ ሊገኙ ይችላሉ። which used to extract metals ከዛ ሜታሎችን እንግዲህ ማውጣት የምንችልበት ሜካኒዝም ነው ማለት ነው። it was discovered that this leaching is due to the action of Thiobacillus sphaerophilans። እነዚህ ባክቴሪያዎች ናቸው እንግዲህ ይሄኛው ሊቺንግ እንዲፈጠር የሚያደርጉት ማለት ነው። እነዚህ ማይክሮ ኦርጋኒዝሞችን በመጠቀም እንግዲህ ምን ማድረግ እንችላለን? ሜታሎችን ሚነራሎችን ማግኘት። this chemo-lithotropic pseudophilic bacterium oxidize sulfur that bind copper, zinc, uranium into their respective sulfide minerals and last release pure metal። እንግዲህ እዚህ ጋር ይሄ ቲዮባሲለስ ሲዶፊለስ ባክቴሪያ የምንለው ኦክሲዳይዝ ሰልፈርን ኦክሲዳይዝ ያደርጋል ማለት it react with sulfur ከሰልፈር ጋር ሪአክት ያደርጋል። ከዛ ኦክሲዳይዝ ይሆናል that taking oxygen and then bind with copper ከኮፐር ጋር ሪአክት ያደርጋል ከዚንክ ጋር ከሊድ ጋር ከዩራኒየም ጋር into their respective sulfide minerals። ከዛ በኋላ ሰልፋይድ ሚነራል ይፈጠራል ከዚንኩ ጋር ከሊዱ ጋር ከዩራኒየሙ ከኮፐሩ ጋር። ከዛ በኋላ ላስትሊ ፒውር ሜታል እናገኛለን ማለት ነው ሪአክሽንን በማካሄድ። ከዛ በኋላ መጨረሻ ላይ ኦክሲጂኑ ሪሊዝ እንዲደረግና ከዛ ፒውር ሜታል እናገኛለን። ኮፐር ኢን ሎው ግሬድስ ኦርስ ኢዝ ኦፍን ፕሬዘንት አስ አ ኮፐር ሰልፋይድ። ስለዚህ ሎው ግሬድ በጥቂቱ ኦር ውስጥ ኮፐር በኮፐር ሰልፋይድ በጥቂቱ በዚህ መልኩም ሊገኝ ይችላል። ከዛ ከኦክሲጂን ጋር ኦክሲዳይዝ እናደርግና መጨረሻ ላይ ኮፐሩ ሰልፈሪን፣ ዚንኪን፣ ዩራኒየሚን ኦክሲጂኑ ከነሱ ጋር ሪአክት አድርገው ኮፐሩ ለብቻው እንዲቀርልን ያደርግና ከዛ ኮፐሩን እንጠቀማለን ማለት ነው። when acidic water is sprayed on such thioperoxidants obtain energy as it uses oxygen from the atmosphere to oxidize sulfur atoms in sulfide ores to sulfate። እንግዲህ ይሄኛው ሜካኒዝም ነው። አሲድ ወተር ኦር አሲዲክ ወተር የሆነው ነገር በመርጨት ወይ በመጨመር ኢነርጂ ያገኛሉ። የአሲዲክ ወተርን ስንጨምርበት ማለት ነው ኢነርጂን ወይ ኃይልን ያገኛሉ። in this case ይሄ ውሃውን ስንረጭ it uses oxygen from the atmosphere ኦክሲጂን ከአትሞስፌር ከአየር ያገኛሉ to oxidize sulfur ሰልፈርን ኦክሲዳይዝ ያደርጋሉ or add oxygen atoms in sulfide ores to sulfate ወደ ሰልፌት እንዲቀየር ይደረጋል ማለት ሰልፈሩ ከኦክሲጂን ጋር ሲብላላ ሪአክሽን ሲፈጥር SO4 ወይ ሰልፌትን እንዲፈጠር ያደርጋል። the bacterium does not use copper ባክቴሪያው ኮፐርን አይጠቀምም። merely converts copper to water soluble form። እንግዲህ ከዚህ በኋላ ኮፐሩ water soluble በውሃ ውስጥ የሚማማ ይሆናል። form that can be retrieved or recovered and used by humans። ከዛ በኋላ ለሰዎች ጥቅም እንዲውል ይደረግና ሰልፈሩ ይወሰዳል ከውስጥ እንደማለት ነው።
other minerals can also be degraded by microbes ሌሎችም ማይክሮ ኦርጋኒዝሞችም በመሰባበር ዲግሬድ በማድረግ በመበታተን ሪአክሽን በመፍጠር such as thiobacillus peroxidans releases iron from iron sulfide ironing ከአይረን ሰልፋይድ አሁን እዚህ ጋር ስታዩ አንድ ላይ ነው ያለው ከዚህ እንዲወጣና አይረንን ብቻ እንድናገኝ ነው by the same process አሁን ላይ ባየነው ፕሮሰስ አሁንም ኦክሲዳይዝ በማድረግ መጨረሻ ላይ አይረኑ ለብቻው ከዚህ ከሰልፈሩ ተለይቶ እንዲወጣልን የሚያደርግ ነው ማለት ነው በዚህ መልኩ አይረንን አግኝተን ለምንፈልገው እንጠቀማለን combination of thiobacillus peroxidans and thiobacillus thiooxidans እነዚህ ባክቴሪያዎች ናቸው degrade some copper and iron ores more rapidly than either one does alone እዚህ ጋር ደግሞ የሚያሳየው thiobacillus peroxidans እና thiobacillus thiooxidans የሚባሉ ባክቴሪያዎች ሁለቱን አንድ ላይ ደግሞ ብንጠቀም more rapidly የምንፈልገው ኤሌመንት ወይ ደግሞ ሚነራልን ቶሎ ብሎ ለይቶ ሊያወጣልን ይችላል ማለት ነው combination of leptospermalium peroxidans and thiobacillus organoparus degrades pyrite እነዚህ ባክቴሪያዎች ደግሞ እዚህ ጋር ያየናቸው ባክቴሪያዎች ዲግሬድ ይሰባብሩታል ይሄኛውን ኦር ማለት ነው አይረን ሰልፋይድ አለ እዚህ ጋር ፓይራይት እንላለን ቻልኮፓራይት አለ also neither organisms can degrade the mineral alone እንግዲህ አንድ ኦርጋኒዝም ብቻውን እዚህ ጋር ደግሞ ሊለይልን አይችልም ማለት ነው ስለዚህ በጋራ ሆኖ እነዚህ ከዚህ ከአይረንና ሰልፈርን በማውጣት ሰልፈሩ ከኦክሲጅን ጋር ይብላላል ከዛ አይረን እናገኛለን እዚህ መልኩ እናውጣለን ማለት ነው ስለዚህ neither organism can degrade the mineral alone አንድ ላይ ሆኖ ነው እንጂ ለብቻቸው ይሄን ሊያወጡልን ሊለዩልን አይችሉም ማለት ነው አላማችን እንግዲህ ሚነራልን ለብቻው ለይተን ለምንፈልገው ፐርፐዝ መጠቀም ነው other bacteria can be used to mine uranium and the bacteria may eventually be used to remove arsenic lead zinc cobalt gold ሌሎች ባክቴሪያዎች ደግሞ ምን ያደርጋሉ ዩራኒየምን አርሰኒክ የሚባለው ኤሌመንት ሊድን ዚንክን ኮባልትን በማውጣት ጎልድን እንድናገኝ ወይ ደግሞ እነዚህ እንድናገኝ ባክቴሪያዎች ደግሞ እንደገና ይጠቅማሉ ዩራኒየምን በዚህ መልኩ ማምረት እንችላለን ማለት ነው ባክቴሪያን በመጠቀም ስለዚህ ባዮሎጂ ላይ አፕላይ ያደርጋል ሌላው ባዮሎጂ አፕላይን ኢንቫይሮንመንት ትሪትመንት ላይ ደግሞ ኢንቫይሮንመንት ላይ ደግሞ ቆሻሻ በማስወገድ ባዮሎጂ ስራ ላይ ይውላል ለምሳሌ ሶሊድ ዌስት ትሪትመንት ኮምፖስቲንግ እንደ ላንድ ፊል ኖርማሊ ዊ ኖ ዛት ግብርና ላይ ኮምፖስቲንግ የታወቀ ነው ቆሻሻን በጉድጓድ ውስጥ አድርገን በቀላሉ እንዲበሰብስ አድርገን ለሚፈልገው ነው ላንድ ፊሊንግ የሚባለው በጉድጓድ ውስጥ ነው ግን ይሄኛው ምንድነው ሞር ሳይንቲፊክ ነው ይሄኛው ላንድ ፊሊንግ ጉድጓድ ይቆፈርና ጉድጓዱ ደግሞ ከውስጥ ተለስኖ ከላይም ከቨር ተደርጎ ጪሱ ምናምን ወጣ አካባቢን ሽታው እንዳይበክል ተደርጎ ማለት ነው ሞስት ፕሮባብሊ ላንድ ፊሊንግ ሳይንቲፊክ ነው ሞደርን ነው ይሄኛው ኮምፖስቲንግ ግን ኤቭሪዌር in the rural area ገበሬም ሊጠቀመው ይችላል የተለያዩ ቆሻሻዎችን አንድ ላይ በመሰብሰብ ይሄኛው ግን ጥንቃቄን ይፈልጋል most of the waste end up in landfill site እንዳልኳችሁ እንግዲህ ፕሮቴክትድ የሆነ ኤሪያ ነው በቀላሉ አካባቢን እንዳይበክል ተደርጎ የሚሰራ ነው ይሄኛው ኮምፖስቲንግ ግን ዝም ብሎ ቆሻሻ ጉድጓድ ተቆፍሮ በቀላሉ የሚሰራ ነገር ነው ያን ያህል ብክለት ላይ ተጽዕኖ የለውም huge holes in the ground where refuses the deposit to prevent the waste from being hazard ማለት መርዛማ አደገኛ ማለት ነው እሱ ነገር እንዳይፈጠር ላንድ ፊል ላይ በጥንቃቄ የምናዘጋጀው ሆል ሂውጅ ሆል ትልቅ ጉድጓድ ወይ ደግሞ ትልቅ ግንብ ተገንብቶ የሚሰራ ነው በቀላሉ የማይበሰብሱ እንደማለት ነው ሜታልስ ፕላስቲክ ሬበልስ እነዚህ ሬብል ማለት የተሰባበሩ ነገሮች ማለት ነው ሜታልስ ብረት ነው ፕላስቲኮች አይታችሁ ግን ሃይላንዶች ምናምን ዛሬ ላይ ዓለማችን እያስጨነቁ ያሉት የማይበሰብሱ ናቸው ለብዙ ዓመት ፔስታልን ጨምሮ ማለት ነው remain there more or less indefinitely ይቆያሉ ይሄኛው እነዚህ ማለት ነው እነ ሜታል ነው አካባቢን በበከል ለብዙ ዓመታት ሊቆዩ ስለሚችሉ more or less indefinitely remain ይቆያሉ ማለት ነው biodegradable materials የሚባሉ such as food waste textile paper textile የጨርቃ ጨርቅ ፋብሪካ undergoes a decomposition process እነዚህ በቀላሉ ይበሰብሳሉ ስለዚህ እነዚህ አካባቢ ብክለት ላይ ያን ላይ ተጽዕኖላቸው biodegradable እንላቸዋለን ማለት ነው the rate of decomposition depends on እንግዲህ decomposition እነዚህ the nature of waste የቆሻሻ አይነት ላይ ሊመረኮዝ ይችላል condition of land filling እንደገና የተዘጋጀላቸው ቦታ ላይ ሊወሰን ይችላል can take several decades 10 ዓመት 20 ዓመት 30 ዓመት 40 ዓመት የሚኖር አንድ ላይ 10 ዓመትን አንድ ላይ ቆጥረን ዲኬድስ እንላለን ስለዚህ ቆሻሻዎች እነዚህም ቢሆኑ የሚበሰብሱበት ዘመን በአንድ ጊዜ አይደለም የተለያዩ ጊዜያት ሊወስዱ ይችላሉ ሜቢ እነዚህም ደግሞ የሚበሰብሱ ከሆነ ብረቶችም they take several decades ብዙ 10 ዓመታት ሊወስዱ ይችላሉ ኤሮቢክ ፈርመንቴሽን አሁን እንግዲህ እዚህ ጋር ርዕሱ ላይ
ስለ ኤንቫይሮንመንት ነው ያወራነው። እንዴት ቆሻሻዎች ይወገዳሉ? there is a reaction aerobic fermentation አለ። aerobic fermentation in the presence of oxygen this waste can be what fermented and break down into smaller molecules give way to anaerobic ones which results in generation of methane። እንግዲህ እዚህ ጋር ምንድነው ኦክሲጅንን በመጠቀም ቆሻሻዎች ይበሰብሳሉ። at the same time anaerobic without oxygen አንድ ላይ ሆኖ both can be takes place in fermentation in order to finally to produce methane CH4 ያለው እዚህ ጋር ያገኘ ነው። እሱን እናገኛለን መጨረሻ ላይ። ይሄኛው ደግሞ we call it ባዮጋዝ እንላለን። ዛሬ ላይ በብዙ ቦታ አካባቢን የማይበክለው ነው። ከነዚህ ቆሻሻዎች ባዮዲግሬደብል ከሆኑት ቆሻሻዎች anaerobic respiration aerobic respiration the presence of oxygen and absence of oxygen ሪአክሽን ይካሄድና ከዛ ሜቴን እናገኛለን። እሱ ደግሞ ለምግብ ማብሰል፣ ለመብራት፣ ለተለያዩ ነገሮች እንጠቀማለን። ተረፈ ምርቱን ደግሞ ለምን እንጠቀማለን? ለማዳበሪያ እንጠቀማለን ማለት ነው። ሞደርን ላንድ ፊል እንዳልኳችሁ ቅድም ሳይት ኢንኮርፖሬትድ ሲስተም ዛት ሪሙቭ ዚስ ቱ ፕሪቨንት ቲቢንግ ፋየር። ይሄኛው እንግዲህ ሞደርን ላንድ ፊል ዘመናዊ የሆነ ቆሻሻ ወጋገት ያልኳችሁ ነው። ዋናው ዓላማ ምንድነው? እሳት እንዳይፈጠር ቆሻሻው ሲከማች፣ እንደገና ፕሪቨንት ኤክስፕሎሽን ሃዛርድ ፍንዳታዎች ተፈጥሮ አካባቢ ላይ ብክለት እንዳያመጡ፣ ሜይ ፑት ኢንቱ ጉድ ዩዝ አስ ኤ ፊውል ሶርስ እንደገና ደግሞ ለባዮጋዝ ጄኔሬሽን አስ ፊውል ሶርስ ቆሻሻው አንድ ላይ ተሰብስቦ ሶርስ ኦፍ ኢነርጂ እንዲጠቀም ለኃይል እንድንጠቀም ሊያደርግ ይችላል። many householders separate organic waste items such as እንግዲህ ከቤት የሚወጡ ህዝቡ ወይ ደግሞ ሰዎች ቆሻሻን ኦርጋኒክ ዌስት የሚባሉትን like vegetable peeling, grass cutting, use them to make compost። እነዚህ የአትክልት ትራፊዎች፣ ሳር፣ የሳር አይነቶች እነዚህን ለኮምፖስት ምን ያደርጋሉ? ሰፓሬት ያደርጋሉ ወይ ደግሞ ይለያሉ ማለት ነው። አሁን ከተማችን ላይ ይሄ በደንብ ስራ ላይ እያዋለ ነው አዲስ አበባ ላይ። this practice providing a useful grading supplement is also ይሄ ፕራክቲስ እንግዲህ አሁን ላይ useful grading ጥሩ ደረጃ ላይ እንደደረሰና supplements also reduces the volume of materials that has to be disposed by other means። እንግዲህ ይሄኛው ምን ያደርጋል? ብዙ ቆሻሻዎች በማይሆን በኋላ ከማስወገድ እሱን ቁጥር መቀነስ ይቻላል ማለት ነው። ኦርጋኒኩን በመለየት የምንፈልገው ነገር ለኮምፖስቲንግ ተጠቅመን የቆሻሻን መጠንን መቀነስ እንችላለን ማለት ነው። ለዚህ ባዮሎጂ ይጠቅማል። እንግዲህ ባዮሎጂ ሲጠቅም እዚህ ጋር ኢትዮስ ፈንጋይ ባክቴሪያን ፓርቲኩላርሊ አክቲኖማይሲስ የሚባሉትን ብሬክ ዳውን ዘ ኦርጋኒክ ማተር ቱ ፕሮዲውስ ካርቦን ዳይኦክሳይድ ወተር ኤንድ ሁመስ። እንግዲህ ሚቴናችን እናገኛለን፣ ካርቦን ዳይኦክሳይድ ይወጣል፣ ወተር ይወጣል፣ ሁመስ ይሄኛው ኮምፖስትን የምንለው ካርቦን ዳይኦክሳይድ ወተሩ አስ ወስት ፕሮዳክት ከወጡ በኋላ ሁመሱ ደግሞ የበሰበሰ ለም አፈር እንደማለት ነው። እሱን ደግሞ ለማዳበሪያነት እንጠቀማለን ማለት ነው። ካርቦን ዳይኦክሳይድ እና ወተሩ ደግሞ እንደ ወስት ሪሙቭ እናደርጋለን። ይሄን እንግዲህ ባክቴሪያና ፈንጋይ እዚህ ጋር ኢንቮልቭ ያደርጋሉ። ስፔሻሊ አክቲኖማይሲስ የሚባሉት ማይክሮ ኦርጋኒዝሞቹ ማለት ነው እንዲበሰብስ ያደርጋሉ። ዲስ ኦርጋኒክ ማተርስ ካን ቢ fermented or break down the presence of these bacteria and the fungi and to get carbon dioxide and water. Finally we get humus which used as compost. relatively stable organic end product ነው። stable ማለት የተረጋጋ ወይ ደግሞ የሁመስ የምንለው stable ነው፣ የሚያዝ የሚጨበጥ ነገር እናገኛለን ማለት ነው። compost is not really a fertilizer ይላል። compost ቀጥተኛ ፈርቲላይዘር ነው because its nitrogen content is not high። እንግዲህ ፈርቲላይዘርን ስናወራ ማዳበሪያ ማለት ነው። NPK የሚባል አለ። NPK ማለት ናይትሮጅን፣ ፖታሲየም እና ፎስፈረስን በብዙ ፐርሰንት አለው ማዳበሪያ። NPK ናይትሮጅን ነው አንዱ፣ ከዛ ፖታሲየም ነው፣ ከዛ ፎስፈረስ ነው። ስለዚህ ኮምፖስት ናይትሮጅንን በበቂ የለውም። ስለዚህ ሪሊ እውነተኛ ማዳበሪያ ነው ወይ ደግሞ ፈርቲላይዘር ነው ልንል አንችልም እያለ ነው። ግን የመሬትን ለምነት ይጠብቃል። but it provides nutrients to soil and improve soil condition። ፈርን ያለማል ግን ትክክለኛው ፈርቲላይዘር ነው ብለን መተካት አንችልም ነው እያለ ያለ እንጂ አይጠቅምም አላለም። compost is carried out on a large scale by local authorities using the waste generated in municipal parks and gardens። እንግዲህ municipal ማለት መዛገጃ ቤቶች ናቸው። ኮምፖስቲን በብዙ ላርጅ ስኬል የሚያደርጉ የአካባቢ ባለስልጣናት፣ የመዛገጃ ባለስልጣናት ሁመስን በመፍጠር ይሄኛው ማለት ነው ፓርኮች ለተክልት ጋርደንስ እየተጠቀሙ ነው ማለት ነው። ወስት ወተር ትሪትመንት ይሄኛው በጣም ወሳኝ ነገር ነው። ወስት ወተር ትሪትመንት ከእያንዳንዱ ሰው ቤት ቆሻሻ ይወጣል። ይሄ ቆሻሻ እንግዲህ ከልብስ ጣቢ ሊሆን ይችላል፣ ወር ከሽንት ቤት ሊሆን ይችላል። በደንብ ካልተያዘ አካባቢ ሊበክል ይችላል። ስለዚህ ማይክሮ ኦርጋኒዝሞችን በመጠቀም ይሄን ቆሻሻ ማጣራት ይቻላል። ስፔሻሊ በእኛ ሀገር ደረጃ ለአትክልት ማጠጫ ልናደርግ እንችላለን። ካጣራን በኋላ
አካባቢን ብክለትም እንቀንሳለን። ባደጉ ሀገራት ደግሞ በደንብ ሰርተውበት ለመጠጥም ሊጠቀሙ ይችላሉ። በጣም ጥንቃቄና ቴክኖሎጂና ገንዘብ ይፈልጋል። ግን ወስት ወተር ትሪትመንት እንግዲህ ሶሊድ አይደለም። ይሄ ወስት ወተር ትሪትመንት ሶሊድ ከውስጡ አለ፣ ግን ውሃማ ነው እንዳልነው። ወስት ወተር የሚለው ኢዝ ዘ ሪሙቫል ኦፍ አንዲዛይረብል ሳብስታንስስ ኤንድ ሃዛርደስ ማይክሮ ኦርጋኒዝም። ከውስጡ ምንድነው የምናወጣ? አንዲዛይረብል የማያስፈልገው ሳብስታንስ እና ሃዛርደስ መርዛማ የሆነ አደገኛ የሆኑ ማይክሮ ኦርጋኒዝሞች በሽታ ላይ ያመጡ የሚችሉትን እና የማያስፈልገውን ሳብስታንስ ከውስጥ ማስወገድ ማለት ነው። ፋርዘር ፒሪፊኬሽን ፕሮሲጀርስ አር ሪኳርድ ቢፎር ወስት ዋተር ካን ቢ ዩዝድ አስ ድሪንኪንግ። እንዳልኳቸው ፋርዘር ፕሮሲጀር ያስፈልጋል ፒዩሪፋይ ለማድረግ ትክክለኛ ውሃ ለማድረግ ስፔሻሊ ወስት ዋተር ማለት ነው። ይሄ ጥንቃቄ የሚፈልግና በአደጉ ሀገሮች ካልሆነ እኛ ሀገር ደረጃ ለመጠጥ ደረጃ ለማድረስ አይቻልም። በጣም ከባድ ነገር ነው። ስለሆነ ሃዛርደስ ማይክሮ ኦርጋኒዝም ስላሉበት ማለት ነው። ወስት ዋተር ትሪትመንት ኢዝ ፈንዳሜንታል ቱ ኤኒ ዴቨሎፕድ ሶሳይቲ ኤንድ ግሬትሊ ሪዱስ ዘ ኢንሲደንስ ኦፍ ዋተር ቦርን ዲዚዝ ሳች አስ ኮሌራ። እንግዲህ ወስት ዋተር ትሪትመንት በጣም ፈንዳሜንታል ነው ማለት በጣም አስፈላጊ ነው። አዲስ በሽታዎች እንዳይፈጠሩ ወይ ደግሞ አዲስ ዋተር ቦርን በውሃ የሚመጡ በሽታዎችን እንደ ኮሌራ ያሉ አይነቶችን በቀላሉ የሚስፋፉና ብዙ ሰዎችን የሚጎዱ በሽታዎች እንዳይፈጠሩ ወስት ዋተር የምናደርጋሉ ማለት ነው። ሲሪየስሊ ይለያሉ ማለት ነው። አንደኛው እነዚህ በውሃ ወለድ የሚመጡ በሽታዎችን ለመከላከል ወስት ዋተር ሜይ ካም ፍሮም ዶሜስቲክ ኦር ኮመርሻል፣ ከፋብሪካ ሊሆን ይችላል፣ ከአካባቢ ከሚኖሩ ህብረተሰብ ሊመጣ ይችላል። ሃይሊ ቶክሲክ ሉክ ኢንዱስትሪያል ኢንፍሉዌንስስ፣ በጣም መርዛማ የሆኑ የኢንዱስትሪ ተረፈ ነገር ያላቸው ሊኖሩበት ይችላል። ስለዚህ ፕሪ ትሪትመንት ቢፎር ኢንተሪንግ ዋተር ትሪትመንት ሳይገቡ ራሱ ቀድሞ ትሪትመንት ይደረጋሉ። ያ ማለት አንዳንድ ቆሻሻዎች ከውስጥ ይቀራሉ። ፕሮሰስ ወደ ታች እናለ ስዌጅ ሊኩዊድ ውስጥ ከአኒማል ሊሆን ከሰው ሊሆን ይችላል። ስዌጅ የሚለው ቆሻሻ ማለት ነው። ውሃ ውስጥ ያለ እንደማለት ነው። በሌላ በኩል አኒማል ውስጥ ሊሆን ይችላል ኦር ፉድ ሊሆን ይችላል እሱ ማለት ነው። ኢፌክቲቭነስ ኦፍ ትሪትመንት ፕሮሰስ ኢዝ ጀጅድ chiefly by reduction of ወስት ዋተር ባዮኬሚካል ኦክሲጅን ዲማንድ። እንግዲህ ኦክሲጅን እዚህ ውስጥ ባዮኬሚካል ኦክሲጅን ዲማንድ በሚባል ኢፌክቲቭነስ ወይ ደግሞ ይሄኛው ትሪትመንቱ ቺፍሊ ሪዳክሽን ኦፍ ወስት ዋተር ባዮኬሚካል ኦክሲጅን ዲማንድ፣ እሱን ኦክሲጅንን በመጠቀም በውስጡ ያለው ማይክሮ ኦርጋኒዝሞች ሪአክሽንን በመፍጠር እንዲወጡ ማድረግ ነው ማለት። this is the measure of the amount of oxygen needed by microorganisms to oxidize its organic content። የኦክሲጅን ቦድ ማለት የኦክሲጅን መጠን የሚያስፈልገው ኦክሲጅን ማለት ነው። በማይክሮ ኦርጋኒዝሞቹ ምን በማድረግ ሪአክሽንን በመፍጠርና ኦክሲጅንን በመውሰድ that we call it biochemical oxygen demand። የኦክሲጅን አስፈላጊነት ወይ ደግሞ የኦክሲጅን መጠን የሚያስፈልገው ኦክሲጅን ማለት ነው ለእነዚህ ማይክሮ ኦርጋኒዝሞች። እነዚህ ማይክሮ ኦርጋኒዝሞች ከኦክሲጅን ጋር ሪአክሽን እንዲፈጥሩ ማለት ነው። ከዛ ቆሻሻው ከውስጥ ሪአክሽን ሲፈጥሩ እነዚህ ማይክሮ ኦርጋኒዝሞች ከዛ ቆሻሻው እንዲወጡ ይደረጋሉ ማለት ነው። a high board or biochemical oxygen demand leads to the removal of oxygen from water, a certain indicator of pollution። ይሄኛው እንግዲህ ከነሱ ጋር ሪአክሽን አድርጎ ኦክሲጅኑ ከውስጥ ሲወጣ እነዚህን ይዞ ያደረጋሉ። ፖሊዥን ወይ በውስጡ ያለው በካው ነገር ምን አይል እንደሆነ ለመለየት የሚጠቅምና ለመለየት ስራ ላይ የሚውል ኦክሲጅን ማለት ነው። ወስት ዋተር ትሪትመንት ዩዥዋሊ ኦከርስ ኢን ስቴጅስ፣ በስቴጅ አለው ቱ ስቴጅ አለው፣ ፕራይመሪ እና ሰከንደሪ። ፕራይመሪ ፒውርሊ ፊዚካል and involves the removal of floating objects by followed sedimentation። ሁለት ስቴፖች አሉት ወይ ስቴጆች አሉት። አንደኛው ፕራይመሪ ነው፣ ሁለተኛው ሰከንደሪ ነው። ፕራይመሪ ምንድነው? ፊዚካሊ የሚታዩ ነገሮች ሶሊድ የሆኑ ነገሮች ከውስጥ እንዲወጡ ይደረጋሉ ማለት ነው። ባይሰድሜንት ከውስጥ እንዲዘቅጡ ተደርጎ ከዛ እንዲለዩ ይደረጋሉ። ይሄ እንግዲህ በተዘጋጀ ቦታ ላይ ነው የሚሆነው። a process that removes up 1/3 of the body look 1/3ኛውን ኦክሲጅን ዲማንድን ይጠቀምና ከውስጥ እንዲወጣ ያደርጋል ማለት ነው። ስለዚህ 1/3ኛ ኦክሲጅንን ይዞ ቆሻሻው ከውስጥ እንዲወገድ ይደረጋል። secondary treatment involves microbial oxidation። ማይክሮ ኦርጋኒዝምስ ሪአክት ያደርጋሉ ከኦክሲጅን ጋር እንደ ሊዲንግ ቱ ዘ ሰብስቴንሻል ፋርዘር ሪዳክሽን። አሁንም ከውስጥ መውጣት የሚገባው ቆሻሻ እንዲወጣ ያደርጋል ማለት ነው። this may take in two forms። ሁለተኛ በሁለት ሜካኒዝም ይካሄዳል። ኤሮቢክ by using oxygen፣ ቅድም ብለናል የኦክሲጅን መጠን የሚያስፈልገው ኦክሲጅን ብለናል። ስለዚህ እዚህ ጋር የምንፈልገውን ኦክሲጅን ተጠቅመን ሪአክሽኑ ተካሂዶ መጨረሻ ላይ ንጹህ ውሃ እንድናገኝ ነው አላማችን። ሰከንደሪው በሁለት መልኩ ነው የሚደረገው። it is also aerobic ነው in the presence of oxygen። traditional trickling filter ይሄኛው most probably waste water is passed slowly over beds of stones። ድንጋዮች አሉ፣ pieces of molded plastic አሉ። በተዘጋጀ ቦታ ላይ ውሃውና ቆሻሻው አንድ ላይ በሱ ውስጥ ቀስ ብሎ እንዳልፍ ይደረጋል። develop a biofilm
comprising bacteria, protozoa, fungi and algae, and the resulting treat water has the board reduced by 80 to 85. ትራዲሽናል ትሪክሊንግ ላይ አሁን እንዳልኳቸው በተዘጋጀው ቤርስ ኦፍ ስቶን የድንጋይ ስብርባሪዎች ፒስስ ኦፍ ፕላስቲክ ሞልድድ የተዘጋጁ ፕላስቲኮች ሲያልፍ ምን ይፈጥራል? ባዮፊልም ይፈጥራል። ባዮፊልም ሚንስ ባክቴሪያዎች፣ ፕሮቶዛዎች፣ ፈንጋዮችና አልጌዎች በራሳቸው ላይ ቆሻሻውን ሰብሰብ አድርጎ ከዛ በኋላ ምን ያደርጋሉ ማለት ነው? ኦክሲጅንን ሪአክት ያደርጉና የቆሻሻው መጠን 80 እስከ 85 ይቀንሳሉ ማለት ነው። በእነሱ ዙሪያ ምን ይደረጋል ማለት ነው? ቆሻሻዎች ይሰበሰባሉ ማለት ነው። ቆሻሻዎች በእነሱ ዙሪያ ሲሰበሰቡ ከዛ በኋላ ምን ይሆናል ማለት ነው? ከነሱ ጋር ይጣበቃል ቆሻሻው፣ ኦክሲጅን ጋርም ሪአክት ያደርጋሉ። ከዛ 80 እስከ 85 ቆሻሻው ከውስጥ ይወገዳል እንደማለት ነው። እዚህ ጋር ሬዲዩስ ይሆናል በውስጡ ያለው ኦክሲጅን by reacting with this microorganism። ስለዚህ 80 እስከ 85 ቆሻሻ ተወገደ ማለት አሁን ወደ 15 እና ወደ 20% ብቻ ቆሻሻ ይቀራል ማለት ነው። ወደ ሁለተኛው ስቴፕ ይሄዳል። ሁለተኛው ሰከንደሪ ውስጥ ሁለተኛው the more recent activated sludge process activated sludge የቀረው ቆሻሻ እንደማለት ነው። activated sludge is facilitates achieve an even higher degree of board reaction። አሁንም higher degree of oxygen ያስፈልጋል። waste water is aerated in tanks። aerated ማለት ኦክሲጅን ተጨምሮበት ታንክ በተዘጋጀ ቦታ ላይ that have been seeded with mixed microbial sludge ማይክሮኦርጋኒዝሞቹ ሚክስድ የሆኑ ማይክሮኦርጋኒዝሞች ይጨምሩበታል። the main component is the bacterium Zooglea which secretes slim and forming aggregated called flock around which other microorganisms attach። እንግዲህ ማይክሮኦርጋኒዝሞች ብለናዘ ከነሱ ባክቴሪያ ዙግሊያ የሚባለው ባክቴሪያ ደግሞ ስሊም ወይ ደግሞ አግሪጌሽን አሁንም እንዳለው አንድ ላይ ሰብሰብ ያሉ ቆሻሻዎች ማለት ነው። ፍሎክስ የምንለው እሱ ራሱ ነው። እሱ እንዲፈጠር ያደርጋል ማለት ነው። some of the water's organic content is not immediately oxidized but becomes incorporated into flux። ኦክሲጅንን ተጠቅሞ ሪአክሽን ላይ ፈጥሩ ይችላሉ but it makes flux ማለት በማይክሮኦርጋኒዝሞች አካባቢ በባክቴሪያዎች አካባቢ የተፈጠረ ነገር ማለት ነው። ማስ የቆሻሻ ስብስብ እንደማለት ነው። after a few hours residences in the tank the sludge is allowed to settle out and treated water passes of the system። ከዛ ምን ይሆናል? ከጥቂት ሰዓት በኋላ በታንኩ በተዘጋጀው ቦታ ላይ ስሌጁ ምን ይሆናል ማለት ነው? ሴትል ይሆናል። ከስር ዝቃጭ ነገር ይፈጠራል። ይሄ ፍሎክስ ያልነው ቅድም ማለት ነው። ማይክሮኦርጋኒዝሞች አካባቢ ይፈጠርና ከዛ ወተር ትሪትመንቱ ምን ይሆናል? ከሲስተሙ እንዲወጣ ይደረጋል። then before being discharged the water course ወደ ውሃ አካላት እንግዲህ ከመለቀቁ በፊት treated water with chlorine ይጨመርበታል። remove any pathogens microorganisms that may remain። የቀሩ ማይክሮኦርጋኒዝሞች ካሉ ጉዳት የሚያደርሱ መርዛማ የሆኑ ፓቶጂን ከሆኑ እነሱ እንዲሞቱ ክሎሪንን እንጨምርበትና ከዛ በኋላ ለመጠጥ ከሆነ ለመጠጥ፣ ለአትክልት ማጠጫ ከሆነ ለአትክልት ማጠጫ እንጠቀማለን ማለት ነው። the principal operating problem is bulking ይላል። ማስ መፈጠሩ ነው። ፍሎክ መፈጠሩ caused by filamentous bacteria such as Spirochilus natans በልኪንግ ሊፈጥር ይችላል። በልኪንግ ማለት የሆነ ስብስብ እንደማለት ነው። ይሄኛ ባክቴሪያ እሱን ሊፈጥር ይችላል። እሱ አንዱ ችግር ነው ይላል። it results in the sludge not settling properly። ስሌጁ መጨረሻ ላይ ዝቃጭ መጨረሻው እንዲሰበሰብ ዝቃጭ እንዳይፈጠር ሊያደርግ ይችላል። consequently passing out with treated water ጋር ሊወጣ ይችላል። ስለዚህ ነው ክሎሪንና ሌሎች ኬሚካል ራሱ የሚጨምሩበት። both secondary treatment process results in some surplus sludge which undergoes anaerobic respiration። ሰርፕለስ የምንላቸው ሶሊድ ወስቶቹ ማለት ነው። ከዚህ ባክቴሪያ የተነሳ የተፈጠሩት ነገሮች ምን ይደረጋሉ? anaerobic respiration in the absence of oxygen maybe fermentation can be takes place ይደረግና ከዛ ሚቴን እንደ ካርቦን ዳይኦክሳይድ እንዲፈጠር ያደርጋል ማለት ነው። anaerobic respiration without oxygen እስካሁን በኦክሲጅን ነው የተጠቀምነው። እዚህ ጋር ግን ከዚህ ባክቴሪያ የተነሳ ስሌጅ እንዲፈጠር ስለሚያደርግ ዝቃጭ እንዲፈጠር ስለሚያደርግ እሱን ለማስወገድ ምን እናደርጋለን? anaerobic respiration in the presence of oxygen ተጠቅመን ሚቴን እና ካርቦን ዳይኦክሳይድ እናገኛለን። ሚቴን እንግዲህ ለኃይል እንጠቀማለን። ሚቴን ዩዝ as a fuel to power plants ቅድም ያለው ነው። remaining sludge የቀረ ስሌጅ ደግሞ ዝቃጩ ደግሞ dewatered ማለት ለማዳበሪያና ለሌሎች ነገር ለሶይል ኮንዲሽነር ወይ ደግሞ ለሶይል እንጠቀማለን። እዚህ ጋር እንግዲህ የምናየው ቅድም ያለው ፕራይመሪ አለ። እዚህ ጋር አይታችኋል። ፕራይመሪ ምንድነው? መለየት ነው። ጠንካራውን ነገር ከውስጥ መለየት ነው። ሰከንደሪ ውስጥ ይመጣል። ከዛ በኋላ ሰከንደሪ ደግሞ ሁለት ሜተድ አለው። ትሪክሊንግ እና አክቲቬትድ ስለኝ ነው። ትሪክሊንግ ኦክሲዴሽን ቦዲን እንጠቀማለን። ትሪክሊንግ 80 እስከ 85% ቆሻሻ ያስወግድልናል። ከዛ የቀረው ደግሞ ስሩ አክቲቬትድ ስለጅ
ምን ይሆናል ማለት ነው? እዚህ ጋር ስለጅ አለ ቆሻሻ፣ ከዛ ወተር አለ ውሃ፣ ንጹህ ውሃ። እሱ ላይ ትራቫለንት ትሪትመንት ሚንስ ዊዛውት ኬሚካል ማለት ነው። ትራቫለንት ፍሪ ኬሚካል ነው። ከዛ ውሃውን ዲስቻርጅ እናደርጋለን፣ ወደ ውሃ አካል ይለቃለን። በዚህ በኩል ስለጁን ደግሞ አናሮግ ሬስፓይሬሽን ቅድም ያልኩህ ተጠቅመን ወደ ካርቦን ዳይኦክሳይድ ሚቴን ቀይረን የቀረው ካለ አሁንም ወደ በመኪና ተጓጉዞ ወደ ማዳበሪያነት ይጠቀማል ማለት ነው። ይሄኛው ሚቴንን ለኃይል እንጠቀማለን፣ ይሄኛው ካርቦን ዳይኦክሳይድ ደግሞ ወደ አየር ይለቀቃል። በዚህ አይነት ወስት ወተርን ምን ማድረግ እንችላለን ማለት ነው? መለየት ወይ ደግሞ መጠቀምን እንችላለን ማለት ነው። ባዮሬሜዲዬሽን ነው the use of living organisms or their products for the detoxifications and degradation of environmental pollutants። ይሄኛው ማለት ደግሞ ምንድነው? ባዮሬሜዲዬሽን ማለት ህይወት ያላቸው ኦርጋኒዝሞችና የነሱን ውጤት በመጠቀም ዲቶክሲፊኬሽን አካባቢ ወደማይበክሉና ዲግራዴሽን መሰባበር environmental pollutants አካባቢ ላይ ያሉትን ቆሻሻዎች ዲቶክሲፊኬሽን መርዛማ ወዳልሆኑ ነገሮች መቀየርና መሰባበር ትንንሽ ነገሮች ተቀይሮ እነዚህ ፖሉታንቶች አካባቢን ሳይበክሉ የምንጠቀም። ይሄኛው ባዮ ሬሜዲዬሽን በሌላ በኩል ነው ባዮ ዲግራዴሽን ሊባል ይችላል። is the process of degrading pollutants from the environment with the help of saprophytic microorganisms። ጥገኛ የሆኑ ራሳቸውን የማይችሉ ማይክሮኦርጋኒዝሞችን ተጠቅመን ምን እናደርጋለን ማለት ነው? አካባቢን ሊበክሉ የሚችሉ ነገሮችን አካባቢ ወደማይበክሉ መቀየር ማለት ነው። ኢንጂነርድ ባክቴሪያ ኦር ሞዲፋይድ ባክቴሪያ ብሬክ ዳውን ቶክሲክ ፖሉታንትስ ኢንቱ ሃርምለስ ኮምፓውንድ። እንግዲህ ቶክሲክ የሆኑ መርዛማ የሆኑትን ሃርምለስ መርዛማ ወዳልሆኑት መቀየር ማለት ነው። ሞዲፋይድ ጄኔቲካሊ ሞዲፋይድ የሆኑ ባክቴሪያዎችን ሜርኩሪ ሬዚስታንት ባክቴሪያ ፕሮሰስ ሜታሊክ መርኩሪ ኖርማሊ ነርቪን የሚጎዳ ነው። ዳሜጅ ነርቭ ያደርጋል። እንዳይጎዳ ማለት ኔም ቶክሲክ ኮምፓውንድ ወደሱ በመቀየር by using mercury resistant ባክቴሪያን በመጠቀም mercury resist የሚያደርገውን ባክቴሪያን ተጠቅመን መርኩሪው ነርቪን የሚጎዳው እንዳይጎዳ ማድረግ ይቻላል። during bioremediation via microorganisms bioremediation ተጠቅመን ማይክሮኦርጋኒዝሞች ኤንዛይም ፕሮዲዩስ እንዲያደርጉ ማድረግ እንችላለን። ከዛ ኤንዛይሙ modify toxic pollutant ማለት መርዛማ የሆኑ ኬሚካሎችን መርዛማ ወዳልሆኑ ይቀየራል። altering or transferring its structure called biotransformation ይባላል። ማይክሮኦርጋኒዝሞቹ ኤንዛይምን ያመርታሉ። ኤንዛይሙ ደግሞ ቶክሲክ ፖሉታንቱ ምን ያደርጋል? ኔን ቶክሲክ ያደርጋል ወይ ደግሞ መርዛማ ወዳልሆኑ ያደርጋል። ይሄ ፕሮሰስ ምን ይባላል? ባዮ ትራንስፎርሜሽን ይባላል። in many cases bio transformation results in biodegradation in which toxic pollutants degrade yielding less complex nen toxic። ይሄ እንግዲህ ባዮ ትራንስፎርሜሽን ባዮ ዲግራዴሽን ኦልሞስት አንድ ናቸው። ማይክሮኦርጋኒዝም በመጠቀም መርዛማ የሆኑ ነገሮች አደገኛ ነገሮች አደገኛ ወዳልሆኑ መቀየር ማለት ነው። ባዮ ትራንስፎርሜሽን ዊዛውት ባዮዲግሬሽን ሊካሄድ ይችላል። ባዮ ትራንስፎርሜሽን ምን ብለናል? ማይክሮኦርጋኒዝሞች ኤንዛይምን ያመርታሉ። ኤንዛይሙ ደግሞ መርዛማ ነገርን መርዛማ ወዳልሆነ ነገር ይቀይራል። ማይክሮኦርጋኒዝሞች እና የነሱን ፕሮዳክት በመጠቀም መርዛማ የሆኑ ነገሮች መርዛማ ወዳልሆኑ ነገሮች መቀየር ነው። ስለዚህ የሚቀራረቡ ናቸው። ባዮ ትራንስፎርሜሽን ያለ ባዮዲግሬሽን ስራ ላይ ሊሆን ይችላል ይላል። ቶክሲክ ሄቪ ሜታልስ ሬንደርድ ሌስ ቶክሲክ ኦክሲዴሽን ኦር ሪዳክሽን ኦክሲጅንን በመቀበልና ባለመቀበል ምን ሊያደርግ ይችላል? ማይክሮኦርጋኒዝሞች በመጠቀም ስራ ላይ ማዋል እንችላለን ማለት ነው። በሚቀጥለው ባዮፉልስ የምናየው ይሆናል። ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ ብዙዎች ጋር እንድረስ። ቻው።